አረደግሶ በእናትህ ቡናውን ካልተሳታልኝ እንዴ አንተ ባንድ ቀን ልታፈነሳይ ነው እንዴ? እንዴ ስንት ጊዜ ነው ነገርኩ ቡናውን አስወጣልኝ ብዬ ደግሶ እንዴ ሰከስተመር እኮ እየጨቀጨቀኝ ነው እኮ ተነስና ሁሉን አስወጣልኝ ዳኜ ሁለት ሻይና ባለው አንድ ቡና ስራልኝ ቶሎ በል በእናትህ ደግሶ በአራት ቢላ ስልጣን አረ እንዴ እሺ ታዲያ ደስ ደስ ዞር በል አንተ አማማን አረ እዚጋ ይሆናል ያልኩ ፋፋቲ አማስፈላጊ ነገር ነው። ሙቅ መሆን አለበት። ደግሞ የሚመጡት እንቁራሪቶችም ሆነ አዝቦች ሙቀት የሚቋቋሙ መሆን አለባቸው። አደራ አደራ ስራዬን አፈር እንዳታበላ አደራ አላበላ። እሺ እሺ ችግር አለ። አው አው ደግሶ ፓራሎጂ ካፊ አስተዳዳሪ ነኝ። አስተዳዳሪ? አዎ ንገሪኝ። ካላስቸገርኩክ እባክህ ስራ ፈልግልኝ። ስራ አለ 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 ስራ ስራ አለ አለ። የዚህ ካፊ ራይ ስቀርጽ ዋና ወጣቶችን ስራ ማስያዝ በሚል ነበር ያዝኩት። አለ ቅዱስ ታለ ያስይዛቸዋል ይሰጣቸዋል ስራ ስራ አለ። ተቀጥረሻል ተቀጥረሻል። ምንድን ነው የምሰራው? ምንድን ነው የምሰራው? አረ እሱም ከኔ ነው እዛው አንተ ተወጣው እንጂ ስራ ስራ ለኔም ከተገኘ ባክን ፈልግ። ስራ ትፈልጋለሽ? አንቺም አንቺም ተቀጠረሻል። ባክ ስምንት ሰሪው ስራ የሆነ ቦታ አስገባኝ ባክ። እሺ እሺ እድል እንደዚህ ስራ ቀጠራቸዋለሁ። ስራ ፈልጋለሽ? ያዝናል አስተዳዳሪያችሁን ደግፉት። ዋው ሱፐር ሄውል
ደህና ነኝ። እጽፈዋለሁ። ደህና ነኝ።